ዛሬ እንግዲህ ከቆይታ በኋላ ተመልሰናል። ዛሬ ለማሳየት የምፈልገው በትርፍ ጊዜያችን ወይም ሙሉ ጊዜያችን ሊሆን በሚችል መልኩ መስራት የሚያስችለን የትርፍ ስራ ነው ማለት ነው። ወይም በሙሉ ጊዜያችን መስራት የምንችለው ነው። ለዛሬ መረጥኩላችሁ ፎቶግራፍ በማንሳት መሸጥ እንደምንችል ኦንላይን ማንኛውንም ፎቶግራፍ ሊሆን ይችላል እንደ የዌብሳይቶቹ ፍላጎት ፎቶግራፍ በመሸጥ ተጨማሪ ገቢ ማግኘት የምንችልበትን አማራጮች ነው ማሳየት የምፈልገው። እዚህ ጋር እንደምታዩት ቢግ ስቶክ የሚባል ዌብሳይት አለ። በጣም ታዋቂ ዌብሳይት ነው። እዛ ዌብሳይት ላይ እንግዲህ ገብታችሁ የሚፈልገውን ፎርማሊቲ አሟልታችሁ ወይም ሳይን አፕ አድርጋችሁ ፎቶአችሁን አፕሎድ በማድረግ ተጨማሪ ገቢ ማግኘት ትችላላችሁ ማለት ነው። ያ ምንድን ነው የሚሆነው? እዚህ ዌብሳይቶች ላይ ቢግ ስቶክ ይላል። እንደምታውቁት አብዛኛው የዓለም ሚዲያ ትልቅ የሚባሉት ሁሉ CNN ሊሆን ይችላል፣ BBC፣ ፍራንስ 24፣ AFP፣ ሌሎችም የዓለም ታላላቅ የዜና አውታሮች ቪዲዮም ሆነ ፒክቸርስ ኢሜጅ ከነዚሁ ድርጅቶች ነው የሚገዙት ማለት ነው። እነዚሁ ድርጅቶችም ከየት ማገኙም ያው ኮንትሪቢዩት ከሚያደርጉት ልክ አሁን እናንተ ተመዝግባችሁ ኮንትሪቢዩተር ትሆናላችሁ ማለት ነው። ከዛም በኋላ በአጠገባችሁ የሚገኙን ማንኛውንም ኢሜጅ ፎቶግራፍ፣ ነገር ግን ያው ፎቶ ስታነሱ ኳሊቲውን የጠበቀ ስታንዳርዱን የጠበቀ የእነሱን ስታንዳርድ ያው ውስጥ ገብታችሁ ማየት ትችላላችሁ። ሌሎች ደግሞ ከህግ ጋር ተያይዞ ምናልባት አንዳንድ ሰዎች በምታነሱት ሰዎች ከገቡ የእነሱን ፊርማም ማግኘት ፍሪ መሆናቸውን ወይም ደግሞ መፍቀዳቸውን የሚገልጽ ደብዳቤ መፍቀዳቸውን የሚገልጽ ሲግኔቸር፣ ያንን ፎርም አንዳንድ ዌብሳይቶች የራሳቸው ፎርም አላቸው። እሱን ዳውንሎድ ታደረጉና ታስፈርማላችሁ፣ ዘን አፕሎድ ታደረጋላችሁ ማለት ነው። እንደ የዌብሳይቱ የተለያዩ ናቸው። የተወሰኑትን ዛሬ ያሳያቸዋለሁ። እና እዚህ ፒክቸር ላይ ምንድነው የምታደርጉት? ኳሊቲውን የጠበቀ ብያቸዋለሁ። ይህን ኳሊቲ የጠበቀ ለማግኘት ደግሞ ያው ኳሊቲ የሆነ ፎን ወይም ካሜራ ሊኖረን ይገባል ማለት ነው። ዝም ብሎ እንትን ከሆነ እንትናችንን ያበላሽብናል ማለት ነው። የተለያዩ አይነት ፎቶዎች አሉ። እናንተ እንደሚመቻችሁ እንዳላችሁበት ሁኔታ ወይም በአጋጣሚ በሄዳችሁበት ኮንዲሽን የእንስሳት ሊሆን ይችላል፣ አርኪቴክቸራል ሊሆን ይችላል፣ እዚህ ጋር እንደምታነቡት ማለት ነው። ምግብ ሊሆን ይችላል። በተለይኛ በእኛ ሀገር ስታንዳርድ፣ በእኛ ሀገር ኮንዲሽን ሆሊዴ፣ እነዚህ ሆሊዴዎች የሚነሱ ፎቶግራፎች እነሱን ኳሊቲያቸውን በጠበቀ ስታንዳርዱን በጠበቀ መልኩ አፕሎድ ማድረግ እንችላለን ማለት ነው። ይሄ ቀላል ነው። ምንድን ነው ይሄ? ቢግ ስቶክ ላይ ሳይን አፕ ታደርጋላችሁ። ያው እንትን ኢሜይላችሁን ታስገባላችሁ። ማግኘት መጀመር ትችላላችሁ አፕሎድ ካደረጋችሁ በኋላ ፎቶዋችሁ። ለነገሩ ፎቶውን አፕላይ ካደረጋችሁ በኋላ ያው በቀጥታ ወዲያው እንትን አይደረግም። የእነሱ የራሳቸው ፕሮፌሽናሎች አሏቸው። እነሱ ፕሮፌሽናሎች ያው አፕሩቭ ሲያደርጉላችሁ እነሱ የራሳቸውን ዋትሳፕ ፕሪንት ነው የሚባለው። አንድ ፎቶ ላሳያችሁ። የእነሱ አፕሩቭ ካደረጉላችሁ በኋላ ሌሴ ፉድ ኢትዮጵያን ፉድ እንበለው ኢትዮጵያን። በነገራችን ላይ ብዙ ኮንትሪቢተሮች አሉ። እናንተም ከዚህ ተጠቃሚ እንድትሆኑ በሚል ነው። አሁን አብዛኛዎቻችሁ ያው ባለ ካሜራ ፎቶ ማንሳት የሚያስችል ሞባይል ወይም ደግሞ እንትን ስላላችሁ፣ ሉክ ቢገር ስቶክ የሚል ከጀርባው በወተር ፕሩፍ አይነት ፕሪንት አለው ከኋላ የራሱ የሆነውን ለማረጋገጥ ነው። እናንተ ይሄ ምግብን በተመለከተ ነው። ስለዚህ ፎቶችሁን አንስታችሁ ኳሊቲውን በጠበቀ መልኩ
ትልካላችሁ ማለት ነው። ዘን አፕሎድ ታደርጋላችሁ። ከዛ በኋላ ያው እንደ ፎቶ የራሳቸው የሆነ ስታንዳርድ አላቸው ፔመንቱን በተመለከተ፣ እንዲሁም ደግሞ ሌሎች አፕሎድ ካደረጋችሁ በኋላ የእነሱ የሚፈልጉት ታክስ ኮንዲሽን አለ። ያው በኢትዮጵያ ካላችሁ የታክስ እንትን ማስገባት ስለማትችሉ 30% እንዲቀነስ ይደረጋል ማለት ነው። ሌሎች በአሜሪካ ወይም በተለያየ ሀገር ያላችሁ የየራሳችሁን ታክስ ታስገባላችሁ ማለት ነው። ዘን የራሳቸው ስታንዳርድ አላቸው የሚቀንሱበት ታክስ። በዚህ መሰረት ተጨማሪ ገቢ ማግኘት ትችላላችሁ ማለት ነው። ሌላ ዌብሳይት ማሳያችሁ ከዚሁ ከፎቶ ጋር ተያይዞ አይስቶክ የሚባለው ነው። ይሄኛውም በጌቲ ኢሜጅ አይ ቲንክ አብዛኞቻችሁ አይታችሁ ሊሆን ይችላል። ጌቲ ኢሜጅ ፓወርድ ባይ ጌቲ ኢሜጅ ነው። ያው ራሱን የቻለ ጌቲ ኢሜጅም ራሱ አለው። እንደገና አይስቶክንም ገዝቶታል። ይሄ እዚህ አይስቶክ እንግዲህ በጣም ይሄ የቆየ ነው። ብዙዎች ዳውን እንትን አፕሎድ የሚያደርጉት እዚህ ትልቅ የፎቶ ኮሌክሽን እንትን ማድረጊያ ነው። ኤኒዌይ ልክ እዚህም እንግዲህ እነሱ ትንሽ ምንድን ነው የሚያደርጉት፣ አፕሎድ ለማድረግ መጀመሪያ እንትን ይጠይቋችኋል፣ ሳይን አፕ እንድታደርጉ ወይም እንትናቸውን አፓቸውን ዳውንሎድ እንድታደርጉ ከአፕ ስቶር ወይም ከአፕ ስቶር ወይም ከጎግል ስቶር የእነሱን አፕ ዳውንሎድ ካደረጋችሁ በኋላ ያው እዚህ ጋር እንደምታዩት አፕ ስቶር ወይም ጎግል ፔ ጎግል ፕሌይ ላይ ከእሱ ላይ እንትን ታደረጉ እና ከዛ የተወሰነ የእናንተን እንትን ሳምፕል ታስገባላችሁ ፎቶ። ከዛ ሪቪው አደረጉትና ካጸደቁላችሁ ያው እድሜም ከ18 ዓመት በላይ ይላል። ካጸደቁላችሁ ያው እንግዲህ እዛም እንደዚህ ኮንትሪቢዩት ታደርጋላችሁ፣ ተጨማሪ ገቢ ማግኘት ትችላላችሁ ማለት ነው። ይሄ አይስቶክ በጣም ሞር ፖፑላር ነው። ሌላው ሻተር ስቶክ የሚባል አለ፣ ፎቶሊያ የሚባል አለ፣ ሬድ በብል ብዙ ናቸው። ኤኒዌይ እናንተ በሚመቻችሁ እኔ ለዛሬ መረጥኩላችሁም ይሄንን። ይሄ አይስቶክ እና ጌቲ ኢሜጅ ያው በአንድ ድርጅት በጌቲ ኢሜጅ የሚመራ ነው ወይም እንትን የሚባል ነው ማለት ነው። ሌላው ቅድም ያሳዩችሁ ቢግ ስቶክ ነው። እዛ ላይ የምትፈልጉትን ፎቶዎች ያሏችሁን በጣም ኳሊቲውን በጠበቀ ካሜራ ያላችሁ በተለይ እንዲሁም ደግሞ ሀገራችን ላይ ያላችሁ ፕሮፌሽናሎች ዳውንሎድ አፕሎድ አድርጉ። ከዚያ ተጨማሪ ገቢ ማግኘት ትችላላችሁ ማለት ነው። ፔይመንት በተመለከተ ያው እንግዲህ የተለያዩ መንገዶች አሉ። የምታገኙበትን የፔይመንት ሜተዱን የምታረጋግጡበት ፓዮኒር ካሁን በፊት የለቀቁት አለ። ስለ ፓዮኒር አካውንት እሱን እንትን ካላችሁ እሱን መስጠት ትችላላችሁ። ሌሎችም መንገዶች ካሉ በዛው መሰረት ብራችሁን በዶላር የምታገኙበት እንትን ይመቻቻል ማለት ነው። ኤኒዌይ ለዛሬ ይሄን ያለኝ፣ በሌላ ጊዜ በተጨማሪ ቪዲዮዎች የምንገናኙ ነው ወይም ተጨማሪ በኦንላይን ሊሰሩ የሚችሉ መንገዶችን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ወይም የደወል ምልክቱን በመጫን አብሮነታችሁን ወይም ተጨማሪ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቴንክ ዩ።